ምን አይነት ትውልድ ነው የፈጠርነው? አሃ ሊያሸማቅቁት ሲሞክሩ መልሶ የሚያሸማቅቅ፣ ሰድበው ዝቅ ሊያደርጉት ሲሞክሩ ስድቡን በእውቀት ረድቶ ሰዳቢውን አሳንሶ ራሱን በኩራት ከፍ የሚያደርግ ትውልድ። እንዴ እኔ እኮ ይገርመኛል ለውን ዝም እንዴ እናንተ እኮ ከማዳጋስካር ነው የመጣችሁት ሲሉት፣ ዋው ነው እንዴ አመሰግናለሁ። ኦሮሚያን የሚያህል ትልቅ ግዛት ላይ ማዳጋስካርን ስለጨመርክልኝ በጣም አመሰግናለሁ ይላል እየሳቀ። ሊያሸማቅቁት ኢሬቻ እኮ የባዕድ አምልኮ ነው ሲሉት፣ አይ ኖ እንዴ አይ ላቭ ባድ ይላል። ዛፍ ቅቤ ትቀባላችሁ ሲባል፣ ስለተረፈ ነው አብሮ እንዴ አንተ እኮ ለወጥ የምትጠቀመው ዘይት ተቸግራል እንዴ ገና ምን አየህ የፊንፊኔን ድንጻዎች በሙሉ ቅቤ በቅቤ እናደርገዋለን ይላል በኩራት። እሺ እሺ ይህን ትውልድ እንዴት አድርገህ ነው ዝቅ የምታደርገው? እንዴት አድርገህስ ነው ወደ ኋላ የምትመልሰው? እንዴት አድርገህ ብሮ ማለቴ ምን አይነት ትውልድ ነው የፈጠርነው? አሃ ሊያሸማቅቁት ሲሞክሩ መልሶ የሚያሸማቅቅ፣ ሰድበው ዝቅ ሊያደርጉት ሲሞክሩ ስድቡን በእውቀት ረድቶ ሰዳቢውን አሳንሶ ራሱን በኩራት ከፍ የሚያደርግ ትውልድ። እንዴ እኔ እኮ ይገርመኛል ለውን ዝም እንዴ እናንተ እኮ ከማዳጋስካር ነው የመጣችሁት ሲሉት፣ ዋው ነው እንዴ አመሰግናለሁ። ኦሮሚያን የሚያህል ትልቅ ግዛት ላይ ማዳጋስካርን ስለጨመርክልኝ በጣም አመሰግናለሁ ይላል እየሳቀ። ሊያሸማቅቁት ኢሬቻ እኮ የባዕድ አምልኮ ነው ሲሉት፣ አይ ኖ እንዴ አይ ላቭ ባድ ይላል። ዛፍ ቅቤ ትቀባላችሁ ሲባል፣ ስለተረፈ ነው አብሮ እንዴ አንተ እኮ ለወጥ የምትጠቀመው ዘይት ተቸግራል እንዴ ገና ምን አየህ የፊንፊኔን ድንጻዎች በሙሉ ቅቤ በቅቤ እናደርገዋለን ይላል በኩራት። እሺ እሺ ይህን ትውልድ እንዴት አድርገህ ነው ዝቅ የምታደርገው? እንዴት አድርገህስ ነው ወደ ኋላ የምትመልሰው? እንዴት አድርገህ ብሮ ማለቴ ምን አይነት ትውልድ ነው የፈጠርነው? አሃ ሊያሸማቅቁት ሲሞክሩ መልሶ የሚያሸማቅቅ፣ ሰድበው ዝቅ ሊያደርጉት ሲሞክሩ ስድቡን በእውቀት ረድቶ ሰዳቢውን አሳንሶ ራሱን በኩራት ከፍ የሚያደርግ ትውልድ። እንዴ እኔ እኮ ይገርመኛል ለውን ዝም እንዴ እናንተ እኮ ከማዳጋስካር ነው የመጣችሁት ሲሉት፣ ዋው ነው እንዴ አመሰግናለሁ። ኦሮሚያን የሚያህል ትልቅ ግዛት ላይ ማዳጋስካርን ስለጨመርክልኝ በጣም አመሰግናለሁ ይላል እየሳቀ። ሊያሸማቅቁት ኢሬቻ እኮ የባዕድ አምልኮ ነው ሲሉት፣ አይ ኖ እንዴ አይ ላቭ ባድ ይላል። ዛፍ ቅቤ ትቀባላችሁ ሲባል፣ ስለተረፈ ነው አብሮ እንዴ አንተ እኮ ለወጥ የምትጠቀመው ዘይት ተቸግራል እንዴ ገና ምን አየህ የፊንፊኔን ድንጻዎች በሙሉ ቅቤ በቅቤ እናደርገዋለን ይላል በኩራት። እሺ እሺ ይህን ትውልድ እንዴት አድርገህ ነው ዝቅ የምታደርገው? እንዴት አድርገህስ ነው ወደ ኋላ የምትመልሰው? እንዴት አድርገህ ብሮ ማለቴ አይከ